በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አይዞሽ እናቴ። እናቴ ወረረሽ አንበጣ፣ ንጉሥሽ በጋሪ ሲወጣ፣ እምባሽን ለማበስ ማን ወደ አንቺ ይምጣ? እሱ ረስቶሻል፣ ሽር ብትን ይላል፣ ችግርሽን ማየት ዓይኔን ላፈር ብሏል። ብልጽግና ብሎ ፊትሽን ተጸይፏል፣ ነገ ስትራቢ አልሰማሁም ይላል። ያለቀስሽው እንባ ግፉን ይከፍለዋል። ሲፈራረቁብሽ ውርጭና ሐሩሩ፣ ነገ በላ ስቲ አረሙን ስትነቂ እጆች ይሻከሩ። ደረሰልኝ ስቲ እህል እማሳው ላይ አንበጦች ወረሩ። በቤተ መንግሥቱ በፓርኩ ሲኩራሩ፣ አይቀርም ይከፍላል የሰማዩ ጌታ። እነሱን አድክሞ አንቺን የሚያበረታ፣ ወድቀው ላይነሱ በሰሩት ገበታ። አይዞሽ እናቴ፣ አይዞሽ ኢትዮጵያዬ፣ መከራሽ ችግርሽ ቢያይልም ዛሬ፣ ማደግን በፓርኩ ቀብተው በወሬ። አንቺ አንበጣ ግፊ፣ እነሱ ይድላቸው፣ የሾማቸው አምላክ ፈጥኖ እስኪጥላቸው። ወስብሐት ለእግዚአብሔር፣ አሜን።